ሰላም ጤና ይስጥልኝ። የባላገሩ ቤተሰቦች ሰላም እናንተ ይሁን። በሀገር ውስጥም በውጭም የምትገኙ ሰላማችሁ ይብዛ። ውድ ኢትዮጵያ፣ አሁን የሚገኘው እዚህ በጣይት ሆቴል ግቢ ውስጥ ኑ ሀገር እንስራ በሚል መሪ ቃል በአለፉት አራት ቀናት ውስጥ በአምስት ቀን ውስጥ የሀብት ማሰባሰብ ስራ ስንሰራ መቆየታችን ይታወቃል። ነገ በ21/8/2013 ዓመተ ምህረት የእኛ ማሰባሰቢያ ፕሮግራም ተዘግቶ በሸዋ የልማት ማህበር በኩል ከነገ ጀምሮ በሸዋ ልማት ማህበር በኩል የሚስተናገድ ይሆናል። ከነገ ጀምሮ በእኛ የተከፈተው አካውንት የሚዘጋ ይሆናል። ገዘላ ደረገ ላድርጋችሁልን ውድ ኢትዮጵያን ከልብ ከልብ እናመሰግናለን። ውዶች ዘርሃን ሳንል ሀረግ ሳንል ሃይማኖት ሳንጠኝ ትልቅ ሳንል ትንሽ ሳንል ሁላችንም እየተጋገዝን ሀገራችን ወደፊት ማራመድ አለብን። እንስማማ፣ እንታረግ። እግዚአብሔር ስጦታ ለሰጠ ሁሉ ለእናንተ ለሁሉም ለለገሳችሁ ክብር ይስጥልን። ልጆቻችሁ፣ ትዳራችሁ፣ ስራችሁ የተባረከ ያድርግልን። ብሩክ ጊዜ እናመሰግናለን።